صافت ماستيكا صافت سنتنا هم سابر عندي من دنو كجابة 45 رال عندي ويا باني إني أدري لم سوشي تلين بلوني ست كفلك بترها بتوعها مسرت لال نان تكرت أتكفلو بتن دنو إني هالمسودت بنا قرأت لي بتان ترصوت مسألش لم بزيد مشين سرات سرالش لم نيتشال سرات سري يتشال ما نيتلال بلنا ويك حالو تولد ويك حالو تتجار لم يبارة بنا قرأت لي على ما يبارة له هتي قصرة كله سوق الدوية تيجي إن شاء الله هولم تصفية ستونو كجر بولي لا مزج زوب بنو يمرد عندي تنيت يا يهونا بو تصرة على ما كتارم قام بتصب واسي لالو يا لا بزارم ما عند تلام مدو بزمر كالو نهون السنسون بنو إيش حالم عندي يوم دمي ورد جبنا دوالك هلا هتي يمس كان فتاري هلا يدو بايكا سمون نيجا بالهتي أنت ما قادني وش نستوى كيمبرشين فكرني على لش أني جنب راسي كنجي إرجع إن شيء يوارون. أنا ملش؟ أنا أنت ملقا يهونا سرا نورلني. لهونا سرا فلكي أنا برتانسوا. تقرير لهم سلوا سوني على له. مول على فينا توصل على له. إيش إيش. عندنا. كنا جمرو دسرا. صدقتي ميتشل؟ يا مرينا. أوه يا نجار. من النوم بزج سرا المرتب. بكا. هولن تتنا قال الرسول ستش على له. إيش. إيش؟ بدأنا ما مسجنا. إيش صوفت إنه قناة تصل؟ أربعة مسبر كهونة؟ يهون بفلك واقع. إيش؟ ويني بدأ ميكرتا؟ سهل أدرك ويكرتا بدأ. منوك؟ ودكك أنا بتعم دناني بنكراش لي بتعم كونجوليش ليش؟ أنا مسكرا له. يقول الجو شاباتني النا تشوف كروني عرفتش. للجو شيء مرت النا تنداقيني ولبي نكرين. من هي الكل؟ سلاني متى كنا كرر؟ بالعكس لبينا من أول بتعم. يا مال مسلا. أو أنجنسا يونا مالك وبشيتا يتنا ساسان كوستي. ها؟ إيشان تناس؟ أنتي بنيجر أتلاقي سكر بيش دمو بتأم كونج يينا كنلش يا أباك سرعة تصفق مالتي عندو عندي سالي منو نهار منم يونا كايوات والا مالك وسميت وستي سورت أنا سورت دندلي في تسمعني متك ساعات ما استبق تنس رايجي يكونو قوي دمو من درفي تلك عدلم من امي دبك شي نقر يلا من دبك اهلو من لما لفلقان ييت اندى نبر كهيت اندى نسوه شي رساش مسلي اراباك قرأ يا قباهينو من دمي تورا يمورو ني مادرقو من امي قباش مالتنو انين جراش قرأ يا قباهينو يمتورو نقر من املي قباني عالتالب هودي جيش على بقى ايه من المال قباش يكر تارق لي بزي ساعات بزو ما ساكاتشو ناقروا تشالو الناس منتشيو دازي ناقروا سمقبات الفلق ما اني مرشو متاسبيو بتكالا تفيش على شال كزا كما يهون سرمون كاميلو سوقا جيزيش ناطابق اهتي هلو نم ناقر ناقراني عالج ارادة لالو نتشلالو أرجنا ولي دمو درس بطل عند بغنزة بس هيتو تنت غزاي هنا أنا ينقل أتادركو دي من إيان شنو تركا ينجي أنا ما ننم بغنزة مكزات الفلق يو لانشال لين فكر لما قلت ساكر لو
ሌላ የተለየ ነገር የለም እንዳልኩክ ነው። ሌላ የተለየ መልስ የለኝ። አስቢበት። ሌላው ነገር ደግሞ እባክሽ በእህቴ የፍቅር መቀሳቶኝባት ሰለሞንን በጣም ነው የምትወደው እና ከሱ ራቂ ነው ብለህ ነው? የሁለት ልጆች አባት ነው። ጊዜሽን በከንቱ አታባክኝ። እንደኔ አይነቱ ይሻልሻል። የሚያስፈልገኝና ማያስፈልገኝን በደንብ አውቃለሁ። ለእህትህም ንገራት እንደምትወደው ሄዳ ለሱ ትንገረው። እዚህ የመጣችሁ እኔ ናት በጥብጥ ስለዚህ ሌላ መቀበላችን አይገርም ማለት ነው? አዎ ያስፈልጋል። ግቡ። ሰላም ግባት። አይ ሶሪዬ። እንዴት ነሽ? ተውኳት ጓደኛዬ። ሰለሞን ይባላል። አርፍ ይበል። እሺ ምነው ፍቅር ዘጋሽ? ጨርሽ ብዬ እኮ ምን ይምጣ? ምንም አያስፈልግም። ስራ እንዴት ነው? እንግዲህ እግዚአብሔር ይመስገን ያው እየሰራ ነው። ጥሩ ነው በጣም። ፍቅር አንዴ ላናግርሽ። እሺ ሰምኛለሽ? የማይመጥንሽ ቦታ እየተንጠለጠልሽ ነው። መቼም ቢሆን አብራችሁ አትሆኑ። አንቺ የሚያምርብሽ መጥረጊያ ስትይዥ ብቻ ነው። ስላሰብሽልኝ አመሰግናለሁ። መካሪ ግን አያስፈልገኝም። ይኸውልሽ የማፈቅረውን ሰው ማጣት አልፈልግም። ያውም በአንዲት ተራ ጽዳት ሰራተኛ። ሲጀመር ስራ አይናቅም። ሲቀጥል እንደምትወጁ ሂጅና ለሱ ነገር እንጂ ለኔ አይደለም ነግሬ። እሱማ እንዳይሆን የሆነ ነገር አዞርሽበት። ምንድነው እንደዚህ እንደሙጫ ሰው ላይ መጣበል? ለምን ቀደላ አታረግም? አትለቅም እንዴ? ያረደቀቅ በማያገባ አትግባ። ትግባ አትግባ አትውጣ። ምንድን ነው መግባት መውጣት? መግባት መውጣት ባዮሎጂካል ተርሞ ምን እንደው ታውቂያለሽ? የወንድና የሴት መራቢያ እንዴ? ሺ ኢዝ ላቭሊ። ወዳኛለች ማለት ነው። እሺ ሰላም ዋሉ። እሺ የኔ እናት፣ የኔ እናት፣ የኔ መቤት፣ የኔ መቤት አያልሽ እና ኦኬ። ጭምባው ደጅ መማር አልፈለገችም። አንሰ ምነው ደህና አይደለሽ? ምን ምን ማለት? እሺ ወደ ቤት መሄድ ነው የምፈልገው። ምን ሆነሽ ነው? ምን ነው የተፈጠረው? ምንም አልሆንኩ። ወደ ቤት መሄድ ነው የምፈልገው። እሺ ኬት How are you? How are you? I come back. Hi kids. Hey. Hi. ሰላም ነሽ? ደህና ነሽ? ባዮሎጂ መማር ትፈልጊያለሽ? ዛሬ እሺ፣ እንዳጋጣሚ ሆኖ ቪዲዮ የለንም። ሆም ቱ ሆም
بيت لبيت ميلوني استمرت كزينه من نسدو باولوجي بتقام اسفلاغي نغير نو لسولجوج زاري من نمارو اناتومي نو اناتومي يسيتوج اناتومي لك سيتوج ادنياتشو سيچمر يسونت ستراكتراتشو ويم دمو مياسايوت يسونتي اكل قرص مليت على مليتون انديت اندون مناسايبت نو ايه برست نو برست برست تاقلش like this ولاتن What? What Daniel, let me let you. I'm just married. You're just married. Oh. You don't want to marry me, can you? Amen. Stay. Stay so? Stay. What are you going to do? Stay. Biological nature, nature, I love what you call me. Son, what do you say? Abid. Sir, I'm going to give you a call. Yes, sir, I'm going to ቆይ ግለም ነው ስራ ብርሽ እንዳልኝ ፈልግ እና ምንም እንድታርፍ ብዬ ነው እንዳርፍ ብለሽ አሳመም ከንቀስበል መቼም ይሄ ህመም ከፍቅር አይበልጥም አይደል እነት ነው ታዲያስ አንተ እኔ በመሆኑ በጣም ደስተኛ ነኝ እኔም አንቺ ነኝ መሰለሽ ሚስት ለልጆቼ ምንና ስላገኘው በጣም እድለኛ ነኝ እድሜ ዘላለም ነው እኔ ካንቺ ጋር ማርጀት እንፈልግ ደሞ እሱ ምን ማለት ነው አይ ምንም ማርጀት ነው በቃ ነጭ ጸጉር ማብቀል አው የጸጉሯን ያሰብሽበት ግን ለውሄ ራሱ እንደዚህ ጅራፍ አልገመድኩ ዛሬ ስራጥጭ ለምን ዳሪ ፈልክ? አሁን ዛሬ ስራ ወቀር ያው ስራው የት ይድብሻል? ለምን ዳሪ ፈልክ ግን? ምን ይደብቀኝ ነገር? ምን ደብቅሻለሁ? ባካታ ሳፍረኝ እስቲም ከምታው? እንዴ? እኔማ እያጠናችሁ መሆኑን ለማረጋገጥ ነው የመጣሁት። እንዶ አንተ ልጅ እንዶ ምን ይሻላል ና ና ና ና ና ምን በሉን እስራይ ረፍትብኛ በኋላ ደግሞ ያጠናከውን ታሳይኛለህ ስመጣ እሺ ምን አለች ምን አለች ምን አለች በኋላ ደግሞ ያጠናውን ታሳይኛለህ አለች አይደል አንተ ግን ማሚን አባረርካት አይደል አሁን እኔ በተራ ምን አረጋለሁ እሺ እስካሁን ካንገት በላይ ያሉት ነገሮች በትክክል አይተናል አሁን ደግሞ ከአንገት በታች ዚደረት አካባቢ ያሉት ኤባዮሎጂካል ለውጦች እናያለን ይሄ አካባቢ ያቡ ይሄ አካባቢ ጉጭጉጭ ይባላል ገብቷችኋል እኔ ማቆ ግን ጡት ነው ስሙ ደግሞ መቼ ተቀየረ አሁንም አልተቀየረም እኛም سنማር ጉጭጉጭ እተብለን የተማርነው سنአድግ ነው ጡት መሆኑን ያወቅነው ቀስ በል ትደርስበታል ይሄ ደግሞ የባዮሎጂ ህግ ነው በባዮሎጂ ሁሉ ነገር ፍልፍት አይነገር ድብቅ ነው እሺ አቆቴ ግን ለምንድን ነው የባዮሎጂ ተማሪ ሆንከው ጎበዝ አሁን ጥሩ ጥያቄ ከጥሩ ደደው ወደ ጥሩ ጎበዝ እየተጠጋሽ ነው ጎበዝ ምን መሰለሽ እሱ تا
ተማሪ ያለው ልክ እንደናንተ በባዮሎጂ ትልቅ ነጥብ አመጣለሁ ብዬ ሳስብ ሳሰላስል አንድ ቀን ትምህርት ቤት ገባሁና የባዮሎጂ ክላስን ፎርፌ ወጣሁ። በዛው በጭጭኩ ታዲያ ማን ይለው እንጂ ማስተማር የነበረበት ከና ኩቲ ለምሮ ማታገብ ምን መስልሽ? እኔ ማግባት ጠልቼ ነው አይደል? ደክምኩ ግን ሁሉንም ባያቸው አንድ ሰው ለአይኔ የሚገባ የለም። የባዮሎጂን ህግ መታሟላ መስፈርቱን መታሟላ ልክ እንደዚች ቅርጿን የጠበቀች ቆንጆ ሴት ካገኘው ጠልፌም ቢሆን አገባታለሁ። አሃ ለዛ ነው እንደ ቁራሌው የተሸከምኩት። ያው ምን አለ ትምርቱን ልክ እንደዚህ አጣጠመ በደንብ ብትሰማ ምን አለበት? እንደውቴ እቺኮ የባዮሎጂ መስፈርቱን አላሟላች። አንደኛ ነገር መላጣ ናት፣ ሁለተኛ ነገር እጅ ይላትም፣ ሶስተኛ ነገር ደግሞ ኮገበታች ይላትም። ቆማጣ ሲስ ምን እንደምታገበው በጭ ነኝ ያልኩሽኩ በጭ ነኝ በጭጭኩ ማበደ እንዴት ነው የምታቆቀው? ባላቅ ነግርሻለሁ። ወደ ትምርታችሁ ያካባቢ ምን ይባላል? ጉጭ ጉጭ አንቺ ጎበዝ ጎበዝ ነሽ። የሞትኩ እንደሆነ እንዴት ልንገራት? አሁን ቆይ በመናፌ ነው የካንሰር ታማሚ ነኝ ብዬ የምነግራት? ፈጣሪ ምን ውስጥ ነው የከተትከኝ? ምን ውስጥ ነው የከተትከኝ? ለነገሩ ልክ ነሽ። ላንቺም ባል ልጆችም አባት ያስፈልጋቸዋል። ምን ማለት ነው? ከማን ጋር እንደነበርሽ እችላለሁ? እኔ ሁሌ አንቺ የኔ ብቻ እንድትሆኚ ነበር ፍላጎቴ፣ ግን አልተቻለም። ምንድን ነው የምታወራው? እኔ አንተን ካገኘው ወዲህ አይደል እንደ መኖር የጀመርኩት። አንተ ውጪ ማን አለኝ? ልጆችህንስ እንደ ልጆች ተቀብዬ ምን ኖረው ለምን እንደሆነ እስካሁን አላወከኝም ማለት ነው። እሻውን ተነስ፣ ልጆቻችን ሳይመጡ ቁጭ ሆነ ጊዜ እናሳልፍ። አሁን ሌላ ልጅ የምጨምር እቅድ የለኝ። ምን ማለት ነው? ሴት ነኝ እኮ እኔም እኮ እንደ ጓደኞቼ ወልጄ መሳም ፈልጋለሁ። ለምንድን ነው የማትረዳኝ? ማለቴ Thank you.
من ነው ፊት ልክ አይደለም? ትንሽ አሞኝ ነው። የቱ ጋር ነው ያመመ? ትንሽ ራሴ ነው። አትረጋጊም እንዳሰብሽው ደግሞ እንዳየሽው ምንም ነገር የለም ለምን አትረጋጊም እንዳሰብኩት ካልሆነ ምንድነው ንገረኝ ምንድነው ወረ ባካችሁ ወረ ባካችሁ ምን ይደረጉ ነው የሚሻለው አረ ባካችሁ እናንተ ልጆች ፀሐይ መውጣቷን ስላበሰራችሁኝ በጣም አመሰግናለሁ አሁን እንደው በዚህ በሌሊታም በዚህ ጧት ተነስቶ እንደዚህ መጮህው ምን ይባላል? አሁን ሳይጥና ድመት እኮ ነው የሆኑብኝ። ዲያላስተኛ አላስነበብ እንደው በሌሊት የተነሱ መጮህ ቮካሊስ የሚሰሩ ሰዎች እንኳን እንደዚህ አይጮህም እንዴ? ምን አይነት ጩኸት ነው? ምን እንዳየሁት ካልሆነ ምንድነው? ንገረኝ ምንድነው? እውልሽ እንደምታስቢው አይደለም። እንደማስበው አይደለም? ታዲያ እንዴት ነው? አንቺ ሴት ልጅ አይደለሽ? ተረጋጊና እናውራ እባክሽ። እባክህ ልቀቀኝ። መሄጃ የላትም ብለህ ነው እንደዚህ የምትጫወትብኝ? ምንድን ነው? በቃ ነገሮች ሲረጋጉ እመጣለሁ። ምንድን ነው ነገሩ? እቺ ልጅ ምንም ነገር አልጣመኝም። ራስን ጠብቅ፣ ህይወትህን ነው የምትበጠብጠው። እስኪ አንተ እንኳን ተረዳኝ። ለምን አትረዱኝ? እሺ ልብ ብለህ አዳምጠኝ። ከእለት እለት የምታመጣው አዲስ ጸባይ በጣም እየገረመኝ ነው። ምን አደረገች? ልጆችህን እንደ እናት ስላሳደገች የልጆችህን እናት ስለሆነች ነው እንደዚህ የምትሆንባት? ለማንኛውም አሁን ግባና ተነጋገር። አትንካኝ። አይምሮሽ ዝም ብሎ ነው ያሰበ ያለው? ለምን አሰሚኝም? ሰማኛለህ? እኔ እዚህ ቤት አንድ ደቂቃ መቀመጥ አልፈልግም። አንድ ደቂቃ ሰማኛለሽ? ከዚህ ቤት ካለኔ ፍቃድ አንድ እርምጃ መውጣት አትችይም። እሺ እናንተ የትም እየተንዘላዘልክ እየመጣ አብሬ እንድኖር አንፈልግም። አንተ ከኔ ጋር መኖር አትፈልግም። ከሌላ ሰው ጋር መኖር ምን ፈልገው? ደሞ ለዚህ ቃሎችህ እናት ዝም በይሽ። ልጆቼ ዲ ቃል አይደሉም፣ ምርጥ እናት ነበረቻቸው። እሺ ሰሚኛለሽ? ይሄን ነገር ደሞ አምነሽበት ነው ዝቤት የገባሽ። ካሁን በኋላ ልጆቼ ዲ ቃል አብቲ ወርድ ከራስሽ። ለካ እስከ ዛሬ አኩኩሉ ነበር ዝቤት ምን ጫወተው። አንተ ከኔ ልጅ መውለድ አትፈልግም። ቶሎ ቶሎ ብሉ። ሆምወርክ ጨረስ? አንተ ጨረስከ? እኔ ጨርሻለሁ። እንቲ ምንድነው ይሄ? ምንድነው ያደረግሽው? ምንድነው እንደዚህ ዲዬ? ዶሮ የጫረችው መሬት እኮ ነው ያስመሰልሽው። ምንድነው ፊደሎቹን እንደዚህ ያደረግሻቸው? ይሄ አሁን እንዴት ይነበባል? ይሄ ማለማንበብ የግድ እንቁላል ያስፈልግኛል።
ምን ሰበላ? አይደለም እንዳጉሊ መነጽር ልትጠቀምበት ነው። አይዟችሁ ግራ ይግባችሁ እሺ? ካቤላም ጣል? አንተ ቋራዳቱን አራዳቱን እኮ አንተ ቤት ጨርሳል። በላውን የተሰጠን የቤት ስራን ጨርስዛ። ማይና ባይ ግን ነው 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 ታያቸው ባክሽ ነው ሱዝም ብለው ነው ውሃ ቀጠነ ብለው ነው ምንም የሚያጋጭ ነገር የለም በትንሽ በትልቁ ጭዋት ጭቅጭቅ ስብሎ ውሃ ቀጠነ አንተም ብሎ አስተማሪ ውሃ ደም ይቀጥናል እንዴ ቀለም አደረከው ጎረምሳው የህይወት ውሃ የሚባል ነገር አለ እሱን ትደርስበታል ቀስ ብለ እንደ ልጅ ደ ለህይወቷ ከየትም ይመነጫ የህይወቷ ይመጣል በጥባጭ ቃል ምን ውሃ ይጣፋል አንዴ ከቤት አንዴ ከጎረቤት አንዴ ደግሞ ከአባቢው ከማህበረሰቡ ስንት በጥባጭ አለ የህይወት ውሃ ከዚህ ሁሉ ይቀዳል እሺ ያችን የማይን ጓደኛ ልትቆጥ አሁን ጥሩ ነጥብ አነሳሽ ለምን እንዴት ምን አደረገች አንድ ቀን አባዬ ለናትሽ ነግረሻታል? እነግርኳትም እንድትጣላ አልፈለኩም ብነግራትም አይገባትም። በቃ የዛሬው ጥናታችን በእንደዚህ አይነት ወሬ በዝረራ ተጠናቋል። እንዴ በቃ ተኝታለች እንዴ? አንተ የት ነው የመጣልኝ? አለች። ማይን ዳልተኛ ሸቀለ ተነሽ። ያማላ? ብዙም አይደለም። እዚ ጋር ነው የሚያምሽ? የኔ ቆንጆ አድግሽ ማለት? እናትሽ እንደዚህ አድግሽ ብታይሽ ምን ያክል ደስ ይለኛል። እናትሽ ነው ግን እሷን አስቶ አንቺን ሰጠን። ነው አባታችሁን በጣም ነው የሚወዳችሁ። አንቺንም ይወድሻል። ግን አንድ ነገር ቃል ገብልን። ምን? አባታችን ቢያስቀየምሽም ትተሽ እንደማትሄጂ። እሱን ቃል አልገባላችሁ። ግን ሞክራለሁ። አብረሽ ብትመጪላለሁ። ትችያለሽ? እኔ ስችላለሁ? አዎ በደንብ ትችላለህ። ናሊ አንድ ሰውዬ ነበር። እሺ። ልጆቹን በጣም ይወዳቸዋል።
እንዴት አመሸሽ? በጊዜ መጣ? አጀሬው እንዴት አደርክ? እንዴት አደርክ ጓደኛዬ? እንኳን መጣ እንደው ማን ጉዴ ላሰግር ነበር። ምን ችግር አለ ታዲያ? ችግር እንደሆነ ከኛ አልፎ ያገራችን ዋና ጉዳይ ሆናል። ምንድን ነው ነገሩ? ምን መሰለ? እኔ የ አረፍ እስቲ ኦይ አይ እንዴ አረከን በቃ ቢሊላ ግዜ አጨውታል። ግን አስበሽዋል በጣም ኢኮኖሚ ከብደው። ዝም ብዬ ማልቀመጥ የሆነ መንገድ ፈልጌ የራስ ያረጋዋለሁ። እንጃ ሳስበው እኔ ሰለሞን በጣም ነው የሚወዳት። በዛ ላይ አስበሽዋል ልጆቹናት ልትሆን እኮ ነው። አሁን ትጠይቂልኛለሽ ወይስ ሌላ ሰው ልጠይቅ? እሺ ጠይቅልሻለሁ። ግን እዛ ስንሄድ ምን ማድረግ እንዳለብን እሱን እንጠይቀዋለን። ወልደ ሚካኤል ምንድነው እንደዚህ በጠዋት ያስጠራችሁኝ? አንድ ጥፋት አጥፍቼ ነው አባ። የምን ጥፋት? ሚስቴ ላይ ጄና ነሰው። በስመ አምቦል ምን ነው የሌለብህን አመልኬታ መጣ። እንግዲህ ምን ይታወቃል? ሰይጣን በጆሮ ሹክ ብሎት ይሆናል አባ። ማን መብት ሰጠው ብለህ ነው? እሱ መቼ መግቢያ ያጣል ብለው ነው አባ? አይ እንደዚህ ብሎ ነገር የለም ልጄ። ወለተ ማርያም የለችም እንዴ? አይ አለች። አረ አለች። እስኪ ወለተ ማርያም። አቤት አባ። ምን ነው ገብተሽ ቀረሽ? እስኪ አረፍ በይ። ምንድን ነው የምሰማው ልጄ? የምን ሴጣን ነው በመሃላችሁ የገባው? አቤ አንተም ቢሆን እኮ አጥፍተሃል። እንዴት እንደዚህ ሲሆኑ ዝም ትላለህ? አይ አባ እኔ ምን አቅም አለኝ ብለው ነው። በሉ አሁን ተነስ እና ይቅርታ ጠይቃት። ተነስ ወሽ። እንደዚህ ስትሆንስ እግዚአብሔር ይባርካችሁ። አሜን። ምንድን ነው? ምን ላድርግልሽ? እባክዎት አባቴ የማፈቅረውን ሰው አገናኙኝ። ያቺ ማትረባ እንቅፋት ሆናብኛለች። አታስቢ አታስቢ አታስቢ፣ ትክክለኛ ቦታ ነው የመጣሽው። በእርሶ መጀን በእርሶ መጀን። ምን ታደርግልኛለሽ መሰለሽ? ዶሮ ትገዥና ጥቁር ዶሮ በሱ ላይ ምትታጠቢያለሽ። አታስቢ፣ ሁሉም ይሳካልሻል። በእርሶ መጀን። አሁን ለእኔ ደግሞ ደግሞ ታደርጊያለሽ። በእርሶ መጀን። እሺ አባቴ። በእርሶ መጀን አባቴ፣ በእርሶ መጀን።
በጣም በጣም እድለኛ ሰው ነው። በጣም በጣም እድለኛ ሰው ነው። ምን አይ ምን ማለት ዝም ብዬ ደበከኝ ፍቅር በጣም እንደማፈቅርሽ ወቅሽ ምን ይያልከ ነው ልክ ሰው ሰዓት ተሰናብቶ እንደሚሄድ ሰው ያወራኝ ያለው ከኔ በላይ ደግሞ ልጆቼ በጣም ነው የሚወዱሽ ምንድን ነው ታወራው አውቃለሁ ግዜው በጣም ረፍዷል አውቃለሁ እንደ ድሮ አልሆንኩልሽ ግን በቃ ምንም እኮ አልገባኝም። በደንብ ውስጥ ካንሰራል። እሱ ደግሞ ከፍተኛ ደረጃ ላይ ደርሶ ጸጉር የምነቃቀል ጀምሯል። ምንድን ነው የምታወራው? እንዴ እየተጣሉ ነው? ባላለ አባታችን ሊሞት ነው። አባታችን ሊሞት ውሸቷን ነው? አንተ አትሞትም አይደል? ውሸት ነው ማን እንደዚህ ያለ? ውሸት ነው ሽን ያልሞት። ዋሽታል ያሽታል። ይኸውልሽ የወንድምሽን የእናትሽን ጉዳይ አድራሽ በደንብ ወንድምሽን ጠብቂው። ግን ለምንድን ነው እንደዚያ የምትለው? ትደናለህ እኮ ያለህን ንብረት ሸጠን ቢሆን ቃት ልክሴት ወንሽልኝ አይደል? አሁን ምንም ነገር አልፏል። ግዜው አልፏል። እሺ አንድ አድራግ እሰጥሻለሁ። እናትሽንም ወንድምሽንም በደንብ ጠብቂሽ። አባ ግን አውቀው ነው አይደል? አይሞትም አይደል? ቢሆንም ማንም ደስ ባለኛ ቡዬ። እባክህ ፈጣሪ ለልጆቹ ስትል ምሕረትን ስጠው።
ካለሱ ምን እንደሚሆን አላውቅ። እኔ ምን እንደምሆን አላውቅ። ሰማይና ምድርን የፈጠርከ አምላክ እባክህ ጸሎቴን ስማኝ። እባክህ አምላኬ ሆይ ለልጆቹ ስትል ማረው። ያለሱ ምን እንደሚሆን አላውቅ። እኔ ምን እንደማደርግ አላውቅ። ሰማይና ምድርን የፈጠርከ አምላክ ሆይ እባክህ ጸሎቴን ስማኝ። ነው በጠዋት ነሽ ያፍትሽ የምታይ። ደህና አደርክ ግን? እንዴት አደርሽ? ስራ የለም እንዴ አትሄጂም? ዛሬ ከአንተ ጋር ነው መዋል የምፈልገው። ምንም በማስመልከት? ምንም ምክንያት የለውም። አሁን ቆንጆ ቁርስ ነው የምሰራል። እሺ አቤላ። ምን ነው ፍቅር? ምን ሆነሻል? ይኸውልህ ምን መሰለህ፣ ሶልያ ሞታል። ታዲያ ይሄ ምን ያስገርማል? እኔ ደግሞ ሌላ ነገር እኮ ምን ገጠመች ብዬ ነው። ምን ሁላችንም ስንወለድ በሽታ እንደ ቆዳላችን ለተጣብቆ አይደል የተፈጠርነው? ይሄ ምን ያስደንቃል? ካንሰር ይዞታል፣ የመጨረሻ ደረጃ ላይ ደርሰዋል። ምን ምን እያልሽ ነው? እንዴት ይደብቀናል? እንዴት አይነግረንም? ይሄንን እኛ ወንድሞቹ አይደለንም እንዴ? ምን አይነት ሰው ነው እንዲህ አይነት ነገር? እንዲህ ከባድ ነገር እኮ ነው ይሄ። ራስ ምታት አይደለም የነገርሽኝ? ይህንም ያህል ነገር ተሸክሞ እንዴት ዝም ይባላል? ይኸውልህ አሁን አንተ ተረጋጋ። ልጆቹ በቤት በጣም ተረብሸዋል። ቢያንስ አንተ ስለምትቀርባቸው ግባና አናግራቸው እስኪ። ምንድን ነው ተረጋጋ ማለት? ምን አይነት ክፉ ሰው ቢሆን ነው ይህን ያህል ነገር ደብቆ ዝም ያለው? በእውነት ይህን እኔ ከእሱ አልጠብቅም። ዞር በይ። ሰለሞን ምን ነው እንዶ? ምን ነው? እንዴት እንደዚህ ታደርገኛለህ? እንዴት እንደዚህ አይነት ነገር ትደብቀኛለህ? ይሄ ይደብቃል? ቀላል ነገር ነው ይሄን ከኔ የምትደብቀው? ምን ነው ሰለሞን? ምን ነው?
አታይገርምም ግን ከጽደትነት ተነስተከኝ ነው የቤት መቤት የሆነችው የሆነ ነገር አሰርታበት ነው እንጂ ከጤ ነውማ ከዚህ ጋር ስማ አንተ ገንዘብ ግን መቀየሩ ነገር የለም አማረባት እኮ ባክ አኔ ግን እየጠበቅኩት ከዛሽ ከባለ ቡቲካ ጋር ይሆናል ብዬ ነበር ገነች ፈጣነችና ቀደመቻት ሪምሽት አረ በጣም እኮ ነው የሚያሳዝን አባታችን እባክህን አምላክ አባታችንን ማርልን እናታችንን ሄዳለችና አባታችንን አትሰድብን እሱ ብቻ ነው ያለን አምላክ ለሁላችንም ምህረት ይስጠን ልጆቹስ በጣም ይቅርታ ሁሉንም ነገር ሰምቻለሁ ያው በቻልኩት ላግዝሽ ብዬ ነው አመሰግናለሁ ልጆቹ የት ናቸው ያሉት ወጥቷል እባክሽ ሽሮ ሰርቻለሁ ይዤ ልምጣ እንዴት ነሽ ልጆቹስ አጎታቸው ጋር ናቸው ምን ነው እንዴ ፍቅር ምን ሆንሽ? ምን ነው ፍቅር? ምን ሆንሽ? ጠጭበት። አይዞሽ በቃ ወይ ያረፈ ነው። ተይ በቃ። ነው ድካም ይሆናል። እስቲ ገባ ብለሽ ረፊ ልጆቹ እስከሚመጡ ቢያንስ ትንሽ ረፍት አድርጊበት ትንሽ ቆንጆ እዚህ ቤት አትመላልሽ ብዬ ስንቴ ነው ምነግርሽ? ሶል እንደማፈቅረት አቃለ አይደል? ምንድነው እንደማፈቅር የምትይው? እኔ እኮ እንደላጥ ያደርልም አይደል? ባለትዳር ነኝ። እሷም ቢሆን እኮ ይከፋታል አይደል? አንቺ እዚህ ቤት ስትመላልሽ። የወንድሜን ውለታ ማትርሰው። የወንድሜ
ቦቢ! ምንድን ነው በጧት የሚያስጮው? እብድ! እብድ አይች! እብድ? ቦቢ! ቦቢ? የሌለውን ውሻ ከየት ይምጣል? ብጠራው ዛሬ ከየት ይመጣል ብለን ወይኔ እናት! ምን ነው መሬት ክፍት ብላ ባዋጠች? ሰው! ምንድን ነው? አንተ ያማል እንዳከፍተው እንደደደከ እንዳከፍተ ቲ ምን ሆነ ነው አንተ ምን ሆናል ማንንም ሳይለም እኮ የምን ውድ ነው እስኪ ሰለሞን ይሙት በለኝ አንተ ሄደ ለልጆች ይልኑር በለምረው ሞቱ ካልማልክልኝ ከዚህ ግቢ ንቅንቃልንም ብትምንልኝስ በምን እግሬ ወጣለሁ ይሄው ሰለሞን ይሙት ማንንም ሳይለም ደ ምንድነው? ምን በጠዋት ግቢ ውስጥ እብድ ነው? ምንድነው አየው ብሎ ግቢውን ባንድ ጉራ ያቆመው መሰለሽ? ለካ የወንድም ቦቅቧቅ አለ። አጃጄ ስለ ስራት ሲናጅን ሲንከባብር ምን ተመስራለች? በእንደው የሚጣጣውት ማማጌጤ እንኳን ካንቺ ይቻላል። ምንድነው ምን አስመስለው ነው እንደዚህ አፈር አርጎ ይላኩሽ በጠዋት? አንተ ስነ ስርዓት አይኖርም እንዴ? እና ታዲያ ሷ የምትናገረውን አትሰማትም እንዴ? እንዴ በጠዋት ምን እኔ ሙዴ ልትወለበይ ነው እንዴ? ፍቅርን እኮ አግኝቻት ቁርስ ስሪላችሁ ብላኝ ነው። ማይገርም ጠዋት ስትወጣ ራሷ ላይዋት። እሺ ናግባ። በልና ንግባና ቁርሳችን እንብላ። ማ በል እዛው እንደለመደብህ አንተው ራስህ። አረ አዎ እኔ ስንት ስራ አለብኝ ዲዲ ሲርበ ተመጣል እንዴ? ትልቅ ሰው እንደዚህ ይባላል እንዴ? አባዬ እኔ እቺን ሴት አልወዳትም። ጠላታችን ነች። ስነ ስርዓት ያዥ። ይቅርታ ጠይቂ ቶሎ። አልላት። አታናጅኝ። ይቅርታ ጠይቂ። አልላት። ተዋት፣ ልጅ አይደለች። በእሷ ስም በጣም ይቅርታ። እሺ ምንድን ነው? ምን ሆነ ነው? ሰሌ ፍቅር። ፍቅር? ፍቅር ምን ሆነች? አብዳል አለች። እባክህ አካባቢውን እየበጠበጠ የት አካባቢ? አጎቴ እ ቆይ ግን ማን ያበደው? ማን ነው ደግሞ እንደዛ ያለው? አንተ ነህ። አሁን ተሳስተሃል። እኔ እንደዛ አላልኩም። ሄድ አሁን የጥናት ደብተርን ያዝና አሳይመንቱን ልስጥ። አረ ይኸው ቦሴ ሄድሽ ልብስን ቀይረ ነው። አመመህ እንዴ? አይ ደህና ነኝ። በቃ አንተ ወደ ቤት ተመለስ፣ እኔ እፈልጋታለሁ። ምን እያልሽ ነው? የጠፋብኝ እኮ ውሻ ድመት አይደል? የጠፋችሁ እኮ ሚስቴ ነች። በቃ እሺ ተረጋጋ። እሺ አሁን የት ገባች ነው የሚባል? እነሱ ራሳቸው
ማታ ደና ነበርች ኮሻው ምን ሆነ አንደዚህ ነው አረባ ካሁንም እንደው በጊዜ ላይ درسንላት ፍቅርተ ፍቅርተ ምንድን ነው የሚደረገው? ወይ የሰፈር ሰው ሰብስበን ጸበል እንውሰዳት እንዴ? ግዴለም አይደለም። አባ ጋር ደውል። ለናረጋት እንችልም። አባ ጋር ደውልላችሁ እና የሆነ መላእክት ጠሩሳችሁ። አይደለም ሁላችሁ እነሱ ናችሁ ራሳችሁ። እነሱ ማው ምን አገኛት ይባላል? ምንድን ነው? አባ ነው በጣም ስለናፈቀች አይዞች በቅርብ ተመጣለች እሺ እሺ ደሞ እስከዛ ነው ያለውላችሁ አይደል እሺ አሁን ደሞ እንደቀድሙ ደስቶ ፊንገር እንጫወታለን ማን ያሸንፈዋል ቤቶች አቤላ አዲስ ዜና ይዤላችሁ መጥቻለሁ። ዛሬ ወይ ነገ ትገባለች። ልጆቻውን ወደ ጥናት አቤልን እኮ በጣም ነው ግራ የገባ። የኔ መታመም ሳያስጨራሹን እሷ ደግሞ እንደዚህ ትሆናለች? ፈጣሪ ምን አይነት ጉድ ውስጥ ነው የከተተኝ? አታስብ። አንተ ራስህን ብዙ አታስጨንቅ እሺ? ነገ ደግሞ አንድ ማስተዋወቅ ሰው አለ። ማን ሚስቱን እንዳሳበደ ማወቅ ግዴታ ነው። እሺ ግን እሷ እዚህ ከመጣች ነገሮች ይበላሻሉ። ለሱ ችግር የለውም። ካንቺም የሚጠብቀው እውነቱን መናገር ብቻ ነው። እሺ እሺ ሶል ምን ሆነ? አሁን እኮ ደና ነበር ጥዬው የወጣሁት። ሰለሞን ሶል አረባክስ ቆመሽ አትኝው አቀብኝ ባክስ። ሰለሞን ሶል ወስተባልኪዋ ሄሎ አቤት አቤት ወልደ ሚካኤል የለም እንዴ አይ ሰለሞን ወጣ ብሎ ነው መልእክት ካለ ለኔ ይንገሩኝ እኔ ነግረዋለሁ በቃ ይወል ወለተ ማርያም እንደ ተሻላት ነገረው ተሻላት yes ፍቅርተ አንቺ ደሞ እዚህ ምን ትሰራለሽ አሞትሱን ሶል ሶል አንቺ እንዳትነኪው ሳላዋርሽ ከዚህ ግቢ ውጪ አንተ ማን ስለሆንክ ነው ውጪ የምትለኝ እኔ አቤል ስለሆንኩ ነው በጓደኛዋ ያበደቻችን ያውም ለወንድ ልጅ ብላ ሳበደቻት ጓደኛዋ ምንድን ነው ያደረግሽው መልካም ይሄን ያክል ተጃልሽ ብዬ አልጠበቅኩ ነበር ሄሎ ወንድም ያትበይ ይሄን ያህል መንገድ ተጃልሽ ብዬ አልጠበቅኩ ነበር ሄሎ ሄሎ
ትሰማል? የማይሆን ነገር ለማድረግ እንዳትሞክር። ጭራሽ እየስፈራሽ ነው እንዴ? እየስፈራሽ ነው? ነጭሎ ጥቁር ጥሮሮ ነው ላይ ደሞ ለማዞር ያሰብሽው? ተናገሪ ምናፍሽን ይዘጋሻል አትናገሪም እንዴ? ይውል ምንም ነገር መስማት የለበት። እሷ እንደሆነች አንዴ አብዳለች። አጠቅመውም እሺ? ምን? ሚስቴን ያሳበድሻት አንቺ ነሽ? አንቺ ጭቃ አይሁን ሰለፈው ወጥቶ ማይ አይሁን አይሁን ሰለፈው ሰለሙ ሰለሙ እንዴ አይሁን አባዬ ምን ሆነ ነው? ይሄው ላንቺ ጥፋት ነው አባ። አራግጅኝ እናስገባሽ ሰለሙ ሰለፈው እናንተ ገቡ ሰለሙ ሰለሙ እስቲ አግጅኝ ከግሩ ብድጋ ምን ተፈጠረ? ምንም የተፈጠረ ነገር የለም። አሁን እናንተ መረጋጋት ብቻ ነው ያለብህ። ተረጋጋ። ልጆቹስ? ደህና ናቸው አታስብ። አቤል ስለ ፍቅር እንዴት ነው? ቆይ ሰለሞን፣ ያሁን አሳሳቢ ጉዳይ አይደለም። አባ ደውለው ነበር፣ እሳቸውን አናግራቸዋለሁ። ውጪ ይጂ ውጪ ውጪ ልጅ ይጂ እቺ ልጅ አስወጣል። እሺ እሺ እኔ ምለው ግን አንጂ ልጅ ጭንቅላትሽ ግን በትክክል ይሰራል? ያስባል ግን ይሄ ሳስበው አንገትሽ ላይ ያለው ነገር በጣም ለጌጥ ነው መሰለኝ የምትጠቀይበት። ሰማለ ምንም ነገር መስማት አልፈልግም። አባዬ ጀግና ነው። አባዬ ጀግና ነህ አይደል? አዎ እንዳንተ ነኝ ጀግና ነኝ። እሺ አባዬ ግን እንዴት መልካም ምትባለውን ግን ታይቴ እንደዛ ይባላል። እሺ አንዱን ጣትሽን ሰው ላይ በቀሰርሽ ቁጥር ሶስት ወደ አንቺ ነው የሚዞር። በቃ ልጆች አባታችሁን አታድክሙት። ትንሽ ረፍት ያስፈልገዋል። እሺ ሂዱ ብለውን በር እየተንኳኳ ነው። ክፈቱ። አመሰግናለሁ በጣም ሶል። አንተ እኮ በጣም እድለኛ ነህ። ልጆችህ እንዴት እንደሚወዱ አየህ? ለእነሱ ማስብላቸው። እናታቸው የሞተች ቀን ምን ይፈጠራል ብዬ በጣም አስቤ ነበር። ታስታውሳለህ እኔ እናንተ እንዴት እንደተዋወቅን? ሰሊ አንተ ያን ጊዜ ሰላም እየሰማኸኝ ነው? ግን ሰላም ሰላም ሰለሞን ሰለሞን
ትናንትና ሶሊ ያው መጥቻለሁ። ሶሊ ተነስ ይሁን ድንገት ነው መጥቻለሁ። አባዬ እኔ እንዳታ ጀግና ነኝ አላልከኝም ነበር? አባዬ አባ ሶሊ ተነስ ጉዳት አድርገኝ እንደዚህ ጉዳት አድርገኝ ተነስ ይሁን መጥቻለሁ። አው አለው ትተሽለኛል ደህና ነኝ። ተነስ ጉዳት አድርገኝ አባዬ ሶልዬ አባዬ ተነስ ምናታ ነው ግን ተነስ ማክ ተነስ ጉዳት ትስራይ ግን ተው ትንሽ አታፍሪም? አይንሽን በጨዋጥ በሽ እንደው እዚህ ስትገኚ አታፍሪም? አይስምች ይገርማል ግን የሰው ባል ለመቀማት ብለሽ እንደዚህ ስትሆኚ ግን ትንሽ ፍረት እንኳን አይሰማሽም? ምን አረገች እቺ ምስኪን ሴት? አይ የሰው ልጅ ከፋት የጅሽን ነው መታገኙ ግን የጅሽን ታገኛታለሽ። I'm doing the best. I'm doing the best. I'm doing the best. I'm doing the best.
መልስልኝ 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 አንዴ ብቻ መልስልኝ አንዴ ብቻ አንዴ መልስልኝ ብቻ ይተወኝ ለምንድን ነው ብቻ የሄደውከኝ ልጆቼ ሳያሳዝኑ ወኔ ተውካቸው አጎቴ? ወይ አባቴ ግን ያለበት ቦታ ይመቻል? ይመስለኛል ከላይ ሆኖ ሁሉ ጊዜ የሚያይናል እንደ ጨረቃዋ ነው? አዎ ልክ እንደ ጨረቃዋ ከላይ ሆኖ ሁሉ ጊዜም ወደ ታች ያያችኋለሁ አላለ? ብሎኛል ጎበስ ደግሞ ምን እንደሚፈልግ ታውቃለህ አይደል? አዎ አቃል ጀግና እንድንሆንለት ጎበዝ እንድንሆንብለት ነው የሚፈልግ ጎበዝ እሱ የሚፈልገው እሱን ብቻ ነው እሺ ማየ ባየ ግን ናፈቀኝ እኔም ናፍቆኛል አይመጣም እንዴ እሱ እኮ እዛ ላይ ሆኖ እያየ ነው እንዴት ነሽ ፍቅር? እንዴት ነሽ አቡ? ደህና ነኝ እግዚአብሔር ይመስገን። በማን ወጥሽ ነው እንደዚህ ቆንጆ ያንሽ? በእናቴ ነው። ያው ደስ ይላል። አንዴ እናትሽ ላዋራት መኪና አስጠብቂ። ሂጂ ችግር የለም። ምን ፈልገን የመጣ? ያው ምንም አይደለም። ሁኔታሽ ለማየት ፈልጌ ነው። በዛውም ላውራሽ ፈልጌ። ይሄው እንደምታይኝ ደና ነኝ። ያው ያለሽበት አዘን ይገባኛል። አባክሽ ከጎንሽ ሆኛ አዘንሽ ልጋራ። ይኸውልህ እኔ ሰው ላይ ሸክም መሆን አልፈልግም። በዛ ላይ ያደራ ልጆች አሉብኝ። ምን ችግር አለው ታዲያ? ልጆቹን አብረን ሆነን እናሳድጋቸው። የሰው ልጅ የሰው ነው ሲባል አልሰማህም? አባክ ልጆቼን ላሳድግበት። ከዚህ በኋላ አታገኘኝ። ሲገባሽ ይገባሻል። በራሴ ሰዓት ተመጫለሽ። ምን እየሆንሽ ነው? እስኪ ራስሽን ተመልከች። አይሽልኝ ጉዴ? እኔን አላወራም። አሁን ቀልድም ስማበት ሰዓት አይደለም። ራስሽን በማስጨነቅ እኮ ምንም የሚመጣ ለውጥ የለም። ተረጋጊ እንጂ። አይምሮ የረፍታጣ
እንዴ ለማኖር ሲል ደፋ ቀና ሲል ህይወቱን አጣ። ይሄ አንቺ ጥፋት አይደለም። ሁሉም እንደሚሆን ያውቅ ነበር። ሶል ያለውን ጊዜ አስቦ ነው እናንተን ለማኖር ለልጆቹ ሲል ነው ሁሉንም ነገር ያወቀ ራሱ መስዋዕት ያደረገው። ተንጂ ነፍሱን በሰላም ትረፍበት። ምንም ሰላም ማግኘት አልቻልኩም። ታይ ታይ ለልጆቹ ማስብለት ዲ አደረኩ ከባድ ነው። አቤት አቤት። ምን? አዎ አወኳታው። ምን አልሽኝ? ምን? መቼ ነው የሆነው? በስመ አብ። አይ አይ ፈጣሪ፣ ሰው መቼም የዘራውን ነው የሚያጭደው። ለሰው የቆፈረችው ጉድጓድ እንደው ለራሷ መግቢያ ይሁን። ውይ ውይ የሰው ክፋት። ለው ፈጣሪችን እንዳታጋባኝ እኔንም እጄን እንዳትሰጠኝ አደራህን። አቤላ ምን ሆነህ ነው ብቻ የምታወራው? አይ እንዴ ዝም ብዬ ነው ዝም ብዬ ነው የሰው ነገር። ውይ ውይ እማዬ መልካም አበደች። ምን መልካም አበደች? እውነቷን። ምን ይደረግ እንግዲህ የእጇን ያገኘችው። ለሰው በቆፈረችው ጉድጓድ ራሷ አገባችበት። እናንተ ልጆች ከዚህ እንዳትወጡ እሺ? እዚሁ ነው። ፍቅር ለምንድን ነው እንደዚህ ሀዘን ማብዛት? ከፈጣሪሽ ጋርስ ለምን ትጣያለሽ? ምን ላድርግ ብለን ነገሮች ሁሉ ግራ ገብቶኛል። በዚህ ላይ ደግሞ የዚህ ሁሉ ነገር ምክንያት እህትህ ናት። ሰው የዘራውን ያጭዳል። አንተ መልካም ሰው ልትሆን ትችላለህ። እኛ ሰዎች ግን መጥፎ ነገሩ ነው አሸብርቆና አብረቅርቆ የሚታየን። እሱስ ልክ ነሽ። ምንም ይሆን ምንም ከጎንሻለሁ። አመሰግናለሁ። ምንም አታስብ። ሁሉም ሰው እጁን ነው የሚያገኘው። አሁን እቴ ላይ ያየሁት ነገር ሁሉ የጤነኝነት ስሜት አረዳ። ምን ማድረግ እንዳለብኝ ሁሉ ግራ ገብቶኛል። አይዞህ እንግዲህ ሌላ ምን ማለት ይቻላል? ሁላችንም የራሳችን ችግር አለብን። በነገራችን ላይ ልጆች እንዴት ናቸው? ደህና ናቸው። ትልቋ ተረድታኛለች። ትንሹ ግን አባዬ መቼ ነው የሚመጣው እያለ እርብሽ አድርጎኛል። ምን እንደማደርግ አላውቅም፣ ግራ ገብቶኛል። ይህንን ስሜቴን እንኳን ማካፍለው ሰው የለም። አጎታቸውስ? እሱ ወሰድ መለስ አይደል? ይህንን ስሜቴን እንኳን ማካፍለው ሰው የለም። አሁንስ ነገሮች ዝብርቅርቅ ነው ያሉብኝ። ምን እንደምልሽ እንኳን አላውቅም። ለማንኛውም አመሰግናለሁ። አሁን በጣም ቀሎኛል። አሁን ወደ ቤት መሄድ አለብኝ። ሰላም ዋል። ሰላም ነሽ ራሄል? ያደረግሽውን ነገር ሁሉ አቤል ነግሮኛል። በጣም ነው የማመሰግነው። እባክሽ ይቅር በይኝ። እኔን ጥፋት ኧረ አይገባም አይገባም። እኔ ባልወስዳት ኖሮ ይሄ ሁሉ ነገር አይፈጠርም ነበር። አሁን ያለፈው ነገር ሁሉ አልፏል። ሁሉም ለበጎ ነው። በእውነት አንቺ ንጹሕ ልብ ነው ያለሽ። አሁን ወደ ግቢ እንግባ።
አንቺ ምንድነው ስና እንደ አባታችን ጥለሽ ልትሄጂ ነው እንዴ? እኔ ትንቻቻቹ አለኝ። አባታችንም ደዛ ብሎ ነበር ዋሽቶ ነበር። አንቺም ይዋሽሽ ነው እንዴ? እሱ ግድ ስለሆነበት ነው ሄደው። ደሞ በጣም ይወዳቸዋል። ደሞ አትዘኝበት። አረ እኔ አላዝንበትም። ሁሉም ነገር ይስተካከል። ልክ ነሽ። ደሞ ልብ ብለሽ ስሚ። ከዚህ በኋላ ትምህርትሽ ላይ ትኩረት እንድታደርግ ይፈልጋሉ። ችግር የለም። አጎታችን ያስጠናናል። አንቺም አርፈሽ ስራሽን ስሪ። ልክ ነሽ። የሰው ልጅ ሳይሰራ መኖር አይችልም። እቺ ደግሞ እዚህ ምን ትሰራለች? አቤላ፣ ከሰው ስህተት ከብረት ዝገት አይጠፋም አይደለም የሚባለው? ጥፋት አጥፍታለች። ይቅርታ አድርግላት። እኔም ይቅርታ አድርጌላታል። አቤት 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 አቤት! ይቅርታ እቺ አናቷንም እንዲህ ቢፈነክቷታል። ደም ሳይሆን አጋንንት ነው ከውስጧ ቀድሞ የሚወጣው። እነዚህ ዴቭሎች ሆኑ ላሳ ያት ከሁንም እኮ ለቅቀትም ግ አለባት እኮ ይህልኝ አቤላ፣ አሁን የተሰጣት ጊዜ እንኳን ለጸብ ለፍቅር የማይበቃት። እባክህን ይቅርታ አድርግላት። እኔም ይቅርታ አድርጌላታለሁ። እውነትሽን ነው? አዎ። አሁን ንጹህ ነሽ? ንጹህ ነሽ? አይ እንግዲህ ተፋቀሩ ያልሽው አንቺው ነሽ። እኔ ባዮሎጂን አግኝቻለሁ። እችኛዋን አንቺ ሰጅ፣ እኔ ኦሪጂናሏን አግኝቻለሁ።